ሰላም ውድ የጤና የሚዲያ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ ይዤላችሁ የመጣሁት ርዕስ ድንግል ነኝ ግን ደም የለም ለምን የሚል ርዕስ ነው። ብዙ ጊዜ በመጀመሪያ የግብረ ስጋ ግንኙነት ወቅት ደም በመኖር እና ባለመኖር ምክንያት ጥንዶች የተለያየ የፍቅር መቃቃር ውስጥ ይገባሉ። ስለዚህ በመጀመሪያ ግንኙነት ደም የሚኖር ለምን አይኖርም? ስለዚህ ይህን ምክንያት በማድረግ ከግጭት እንዲርቁና ግጭትን ለመቀነስ ይቻል ዘንድ ስለ ድንግልና ወይም ሂመን አንድ 7 የሚሆኑ ሁኔታዎችን ይዤላችሁ መጥቻለሁ። ስለዚህ እነዚህን እስከ መጨረሻው በመከታተል የተወሰነ ቁም ነገር እንድታገኙ እመክራለሁ። እንግዲህ በመጀመሪያ ግንኙነት ወቅት እንዳልኳችሁ ደም ላይኖር የሚችልባቸው አጋጣሚዎች ይኖሩ ይሆን? ይህን ጥያቄ በሀሳባችሁ ያዙትና ቪዲዮውን እስከ መጨረሻው በማየት በቂ መልስ ታገኛላችሁ ብዬ አስባለሁ። ባታገኙ እንኳ የተወሰነ ቀጣይ ፋርዘር እንድታስቡ ያደርጋል ብዬ ስላሰብኩኝ ነው ይዤላችሁ የመጣሁት ይህን ቪዲዮ። ስለዚህ እንግዲህ ከ7 እውነታዎች መካከል የመጀመሪያውን ስናይ እንግዲህ ድንግልና የመለጠጥ ሃይመን ወይም ድንግልና የምንለው የመለጠጥ አቅም የራሱ የሆነ አቅም አለው። ስለዚህ በጣም የሚለጠጥ ከሆነና ከዚህ ጋር ተያይዞ አንዳንድ ጊዜ ደም ላይ ፈስ ይችላል። ስለዚህ የመጀመሪያ ግንኙነት በምታደርግ ሰዓት አንዲት እህት ድንግልናዋ በጣም የመለጠጥ አቅም ስላለው ከዚህ ጋር ተያይዞ ደም ላይ ፈስ ይችላል ማለት ነው። ስለዚህ ደም አልፈሰሰም ማለት ድንግል አይደለችም ማለት ላይሆን ይችላል። ስለዚህ ይሄ እንደ አንድ ምክንያት ይወሰዳል። ሁለተኛው እንግዲህ በመጀመሪያ ግንኙነት ወቅት ደም ላይፈስ የሚችልበት አጋጣሚ የድንግልና በከፊል መሸንቆር ነው። እንግዲህ ይሄ እንዴት ይሆናል? በተለያዩ ምክንያቶች ሊከሰት ይችላል። ይህም ከግንኙነት ውጭ እንግዲህ የሚከሰትባቸው እንግዲህ ግንኙነት እሱን አንነካም። ከዚህ በፊት ግንኙነት ያደረገ ሴት ያው አድርጋለች። ስለዚህ ስለ ድንግልና ወይም ሃይመን አናወራም። ነገር ግን ምንም አይነት ግንኙነት ሳታደርግ ለምን በመጀመሪያ ግንኙነት ወቅት ደም አልፈሰሰም ብለው ግጭት ውስጥ የሚገቡ ጥንዶችን ጉዳይ ለማቅለል ታሰቡ ነው የተሰራው። ስለዚህ ሁለተኛው የድንግልና በከፊል መሸንቆር ነው። ይህ የሚከሰተው እንዳልኳቸው እንግዲህ ከተለያዩ ጉዳዮች ሊሆን ይችላል። የመጀመሪያው በስፖርታዊ እንቅስቃሴ ነው። እንግዲህ ስፖርታዊ እንቅስቃሴ በሚደረግ ሰዓት አንዳንድ ድንግልና ሊሸነቆር ይችላል ማለት ነው። ሌላው ደግሞ ሞደስ አጠቃቀም ነው። እንግዲህ ሞደስ ሲጠቀም ከሱ ጋር ተያይዞ ሂመን ወይም ድንግልና ሊሳሳ ይችላል። ከሱ ጋር ተያይዞም መሸንቆር ሊኖር ይችላል ማለት ነው። ሶስተኛው በአካላዊ እንቅስቃሴ እንዲሁ ተመሳሳይ ችግር ሊገጥም ይችላል። እነዚህን በማድረግ እንግዲህ እነዚህ በሚደረጉ ሰዓት ከግንኙነት በፊት የሂመን ወይም ድንግልና የምንለው ነገር ሊሸነቆር ይችላል። ያ በሚሆን ሰዓት የመጀመሪያ የወንድ ግንኙነት ጋር ደም ላይፈስ ይችላል ማለት ነው። ሶስተኛ እንግዲህ በተፈጥሮ ስስ ሂመን መኖር ነው። በተፈጥሮ ስስ የሆነ ድንግልና ሊኖር ይችላል። ድንግልና እንግዲህ የራሱ ደረጃዎች አሉት። ስለዚህ አንደኛው በጣም ስስ ሊሆን ይችላል በተፈጥሮ፣ መካከለኛ በጣም ደንዳና ሂመን ሊኖር ይችላል። ስለዚህ በተለይ በጣም ስስ በሚሆንበት ሰዓት ያለው የደም ፍሰት ላይታወቅ ይችላል ለጥንዶች። ስለዚህ ደም ፈሷል በጣም ትንሽ ከመሆኑ የተነሳ ለእይታ ላይመች ይችላል። ስለዚህ ጥንዶች በዚያን ሰዓት ደም የለም፣ ስለዚህ ድንግልና የለም በሚል ግጭት ውስጥ ሊገቡ ይችላሉ። ነገር ግን እውነታዊ አይደለም። ልጅቱ ከዚህ በፊት ሌላ የፆታዊ ግንኙነት ኑሯት ሳይሆን ከዚህ በተፈጥሮ የሂመኗ ወይም ድንግልናዋ ስስ ከመሆኑ ጋር ተያይዞ የመጣ ችግር ነው። ስለዚህ ስስ የሆነ ድንግልና ያላቸው እህቶቻችን በመጀመሪያ ግንኙነት ወቅት የደም መፍሰስ ላይከሰትባቸው ይችላሉ። ሌላው አራተኛ የምናየው የሆርሞን ተጽዕኖ ነው። እንግዲህ የሆርሞን ተጽዕኖን ስናይ በጉርምስናና በወር አበባ ወቅት የሚፈጠር የሆርሞን ለውጥ አለ። ስለዚህ አንዲት እህት ከልጅነት ወደ ጉርምስና ስትገባ የሆርሞን ለውጦች አሉ። በወር አበባ ወቅትም የሚኖር የሆርሞን ለውጥ አለ። ከነዚህ ጋር ተያይዞ እንግዲህ ድንግልና ሊሳሳ ወይም ሊሸነቆር ይችላል። ስለዚህ ከሳሳና ከተሸነቆረ ቅድም እንዳልነው የደም መፍሰስ ላይታይ ይችላል።
ያ ማለት ግን ይቺ ሴት ድንግል አይደለችም፣ ከዚህ በፊት የወንድ ግንኙነት አላት ብሎ 100% ሊያስነግረን ላይችል ይችላል። ምክንያቱም ቅድም አይተናል ድንግልና ሲሳሳ ደም ላይፈስ ይችላል ብለናል። እንዲሁም በተለያዩ ምክንያቶች ከተሸነቆረም ደም መፍሰስ ላይኖር ይችላል ብለናል። ስለዚህ እነዚህ ምክንያቶች አንደኛ የመጀመሪያ ግንኙነት ወቅት ደም እንዳይፈስ ሊያደርጉ ይችላሉ ማለት ነው። ሌላው በአምስተኛ የምናየው ተፈጥሯዊ የሆነ የሄመን ወይም ድንግልና ልዩነቶች ይኖራሉ። አንዳንድ ሄመኖች ወይም ድንግልና በተፈጥሮ ሰፊ ክፍተት ያለው ይሆናል። በዚህም ምክንያት እንግዲህ በመጀመሪያ ግንኙነት ደም ላይፈስ ይችላል። ስለዚህ ከዚህ ጋር ተያይዞ ልዩነቶች ሊፈጠሩ ይችላሉ። እነዚህ ልዩነቶች እንግዲህ ከእውቀት ክፍተት የሚፈጠሩ ስለሚሆኑ በዚህ ምክንያት ጥንዶች ልዩነት መፍጠር የለባቸውም ማለት ነው። ስለዚህ ተፈጥሯዊ የሆኑ ልዩነቶች ከሄመን ክፍተት ጋር ተያይዞ ደም እንዳይፈስ ሊያደርጉ ይችላሉ። ደም አልፈሰሰም ማለት እንግዲህ ይቺ እህት ከዚህ በፊት የወንድ ግንኙነት አላት ብሎ መወሰን ያስቸግራል። ስለዚህ አንዱ ደም እንዳይፈሰስ የሚያደርገው ተፈጥሯዊ ልዩነቶች ናቸው። ሌላው የማለስለሻ መጠን ነው። እንግዲህ በግንኙነት ወቅት በሴትም በወንድም በኩል የሚለቀቅ ማለስለሻ አለ። ግንኙነቱ ደረቅ እንዳይሆንና በሁለቱም በኩል ጉዳት እንዳያመጣ እንግዲህ ተፈጥሮ ያዘጋጀው ማለስለሻ አለ። ይህ ማለስለሻ እንግዲህ ከሰው ሰው ሊለያይ ይችላል። ስለዚህ በቂ ማለስለሻ በሚኖር ሰዓት በደንብ የለሰለሰ ግንኙነት መሸንቆር ላይፈጠር ይችላል። በዚህም ጊዜ ግንኙነቱ ተደርጎ ነገር ግን ደም ፍሰት ላይታይ ይችላል። ያ ማለት ግን ይቺ እህት ከዚህ በፊት የወንድ ግንኙነት አላት ብሎ 100% ላያስነግር ይችላል። ስለዚህ አንዱ ምክንያት እንደዚህ የማለስለሻ መጠን ነው። ሰባተኛ ላይ በመጨረሻ የምናየው እንግዲህ እርጋታ የተሞላበት ግንኙነት ነው። ግንኙነት የተለያየ መንገድ ሊሆን ይችላል። አንዳንዱ ቶሎ ያለምንም መሟሟቅ ያለምንም ቅድመ ዝግጅት ብድግ ብሎ ወደ ግንኙነት ሊገባ ይችላል። በሌላ በኩል ደግሞ እርጋታ የተሞላበት ቀስ በቀስ በሂደት የሚደረግ ግንኙነት ይኖራል። ስለዚህ እርጋታ የተሞላበት ግንኙነት ከሆነ ይህ የመጀመሪያ ግንኙነት ድንግልና ቀስ ብሎ የሚለጠጥና የመሸንቆር እድሉ ስለሚቀንስ የመድማት እድሉ ይቀንሳል ማለት ነው። ስለዚህ ከዚህም ጋር ተያይዞ ደም አለመፍሰስ ሊኖር ይችላል። ስለዚህ እነዚህ ሰባት ምክንያቶች ጋር ተያይዞ የመጀመሪያ የጾታዊ ግንኙነት ደም ላይፈስ ይችላል። ያ ማለት ግን ይቺ ሴት ድንግልናዋ ከዚህ በፊት ከሌላ ወንድ ጋር ሂዷል ብለን ሙሉ በሙሉ መወሰን አንችልም። እነዚህ ምክንያቶች እንግዲህ በሳይንስ የተቀመጡ ናቸው። ስለዚህ ማናችንም ግንኙነት ስንጀምር አንዲት እህታችን ደም አልፈሰሳትም ማለት ቨርጅን አይደለችም ወይም ድንግል አይደለችም ብለን አላስፈላጊ አቲካራ እና ጭቅጭቅ ውስጥ መግባት አያስፈልግም ማለት ነው። ስለዚህ በዚህ ምክንያት የምትጋጩ ጥንዶችም ካላችሁ ይህንን እንደመነሻ አድርጋችሁ ግጭታችሁን እንድታወርዱት እመክራለሁ። ይህን እንድሰራ የተገደድኩት እንግዲህ ከዚህ በፊት በዚህ ምክንያት ሰፊ ልዩነት ላይ የደረሱ እህት ወንድሞች ጥያቄ ስላቀረቡልኝ ነው። የተወሰነ እንዳገዛችሁ ቁም ነገር እንዳገኛችሁ ተስፋ አድርጋለሁ። ከተመቻችሁ እንግዲህ ሰብስክራይብ ያላደርጋችሁ ሰብስክራይብ አድርጉ። ላይክ እና ሼር በማድረግ ለሌሎች የሚደርስ አድርጉ። እንዲሁም የምንለቃቸው ቪዲዮዎች እንዲደርሷችሁ ኖቲፊኬሽን ላይ ኦል የምትለውን በተን በመጫን ሁሌም ደንበኛችን ሁኑ። ስለተከታተሉን እናመሰግናለን። ሰላም ሁኑ።